ሰላም ውድ የኢትዮ ዲአይዋይ እና ክራፍት ተመልካቾች፣ ዛሬም እንደተለመደው ደግሞ በስትሮ የሚሰራ የሻማ ማስቀመጫ ነው ማሳያችሁ። እዚህ ጋር እንደዚህ ሰፋ ያለ የአንድ ክዳን ያስፈልገናል፣ ግሉስቲክ ያስፈልገናል እና በአራት የተለያየ ሳይዝ የተቆረጡ ስትሮዎች ያስፈልጉናል። ይሄንን ክዳኑን እኔ በሻማ ልክ ነው ያደረኩትኝ። እነሱን እንደዚህ እያደረግን የተለያዩ ሳይዝ የቆረጥናቸውን ስትሮዎች እንለጥፋቸዋለን እና ሳይዚንጎቹን እኔ ከትልቅ ወደ ትንሽ እንደገና ወደ ትልቅ እያደረኩ ነው የሰራሁትኝ። እናንተ እንደምትፈልጉት አይነት አድርጋችሁ መስራት ትችላላችሁ። ይህንን እንደምትመለከቱት ማለት ነው በአራት ሳይዝ የተቆረጡትን ስትሮዎች እንደዚህ እያደረግን እንለጥፋቸዋለን በግሉጋናችን። እንደዚህ እያደረግን ዙሪያውን እንሞላዋለን ማለት ነው። እሺ ዙሪያውን ሞልተን ስንጨርስ እንደዚህ ነው የሚመስለው። አሁን በመቀጠል ስፕሬይ ነው የምንቀባው ማለት ነው። እሺ እንደምታዩት እኔ እዚህ ጋር ጎልደን ስፕሬይ ቀብቻለሁ። የምፈልገው ይሄንን ስለሆነ አሁን በመቀጠል እዚህ እታች ላይ እንዳያስጠላ እንደዚህ አይነት ጌጥ እንለጥፍበታለን። ይሄ በጣም ቀላል የሆነ የሻማ ማስቀመጫ አሰራር ነው። ቤታችን ስናስቀምጠው በጣም ነው የሚያምረው። ከስር እንደፈለግነው አይነት ጌጥ መጠቀም ትችላላችሁ። እኔ ይሄንን ቤቴ ውስጥ ያገኘሁት ይሄን ስለሆነ ነው ይሄን የተጠቀምኩትኝ። ይሄንን ይመስላል ማለት ነው። አሁን የፈለግነውን አይነት ሻማ እንደዚህ አድርገን እናስቀምጥበታለን ማለት ነው። ስለምትመለከታችሁኝ አመሰግናለሁ። ላይክ፣ ሰብስክራይብ እና ሼር በማድረግ ተጨማሪ ቪዲዮዎችን ተመልከቱ።